በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እግዚአብሔር አምላካችን በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ ከአጥናፍ አጥናፍ የተመሰገነ ይሁን። አትለይም እናቱና ድንግል ማርያም ምስጋና ይግባት። የቅዱሳኑ በረከት የመላእክቱ ጥበቃ ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንግዲህ ዛሬ ደግሞ በጣም ከምወደው ዝማሬ መካከል ውስጥን ከሚነካ ድንቅ ዝማሬ ደጅሽ ላይ ቆሜ ጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገረው፣ ደጋፊም የለኝ ከአንቺ በቀር እያል በዕለተ ቀኗም አምላክ ወላዲተ አምላክ የልቦናችንን ጭንቀት የልቦናችንን ሐዘን እንድታጽናናን ለእሷ የምንነግረውን ይዘን ይህን ዝማሬ አብረን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ሁላችንን ይጠብቀን። አብረን እንዘምራለን። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገረው፣ ደጋፊም የለኝ ከአንቺ በቀር። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገረው፣ ደጋፊም የለኝ ከአንቺ በቀር። ዘመኔን ሁሉ ፈተና ናትኖ ሁሌ አስባለሁ፣ የሞትን ባህር የሚያሻግረኝ በትርሻለሁ። ደጅሽ ቆማለች እየተጣራች ነፍስ ያንቺን ብላ ጸጋሽ ይችላል የጎደለኝን ሁሉን ሊሞላ። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገረው፣ ደጋፊም የለኝ ከአንቺ በቀር። ሞት የጸነሰው ጠማማው ልቤ ድንግል አጋኘው፣ ልቁም በምልጃሽ ለወት ውስጤ አለምልትው። ቁስለኛው አካሌ ያይሻልና መድኃኒት ሽቱ ይፈወስልኝ አንቺን ውዳሴ ከደጅሽ ሰምቶ። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገረው፣ ደጋፊም የለኝ ከአንቺ በቀር። ከክብርሽ መቅደስ ታምር ዘውትር ከሚታይበት በረከት ተርፎ ደካማው ልጅሽ ልዳሰስበት። ሁሉን አድርገሽ ስለ ማረክሽኝ ፍቅርሽ ተክሎኛል፣ ጽድቅ ካለበት ከቅዱስ ምድር ማን ይለየኛል። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገረው፣ ደጋፊም የለኝ ከአንቺ በቀር። ታላቁ ስምሽ የሕይወት ምርኩዝ ይሁነኝ ለእኔ እንዳስብ እርጅኝ እናትነትሽን ባለኝ ዘመኔ። በታምራትሽ የድነት አዋጅ ለኔ ታውጆ በፍቅርሽ መር ግቢ
በትና ድሳዛው ጎጆ እጅሽ ላይ ቆሜ እጥራሻለሁ። ሐዘኔ በዝቶ ተጨንቄያለሁ። የውስጤን ብሶ ለማልንገረው ደጋፊም የለኝ ካንቺ በቀር። ደጅሽ ላይ ቆሜ እጥራሻለሁ። ሐዘኔ በዝቶ ተጨንቄያለሁ። የውስጤን ብሶ ለማልንገረው ደጋፊም የለኝ ካንቺ በቀር። የማምላክ የወላዲተ አምላክ ምልጃ ከሁላችን ጋር ይሁን። በእውነት በጨነቀን ጊዜ፣ በከፋን ሰዓት፣ ግራ በገባን ጊዜ ማምላክ ወላዲተ አምላክን ከደጇ መተን ከስዕሏ ፊት ቆመን ልቡናችን መሻ ስንነግራት በሩሩ አይኗ እያየች በእናትነቷ ፍቅሯ ተቀብላ ከልጇ ከወዳጇ ጋር ሆና ልታማልደን ልታስታርቀን የእግዚአብሔር ቸርነት የእናቱ ምልጃ አይለየን። ስለ ዝማሬው የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ከጾሙ በረከት ልትካፍሉ ያክል ነውና ዛሬ ያዘጋጀኋት ዝማሬ ይህንን ነው። እንዲሁም እኔ ዝማሬዎች የተለያዩ እህት ወንድሞች አገልጋዮች መዝሙርና ስብከቶች የተለያዩ ስነ ጽሁፎችን ትረካዎችን ማግኘት የምትሉበት የዘማሪ ብርሃኑ ተረፈ ዩቲዩብ አለ። እሱንም እየገባችሁ ሰብስክራይብ እያደረጋችሁ እንድትቆዩ በአክብሮት ትጋብዛለሁ። መልካም ጊዜ፣ መልካም የጾም ወቅት እንዲሆንላችሁ እመኛለሁ። ሰላም ሁኑልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።